የ34 አገሮች የምግብ ስርዓት ዘላቂነት ዓመታዊ ትንታኔ ይፋ ሆኗል። ፈረንሳይ፣ ጃፓንና ጀርመን ተከታትለው በሚመሩት ትንታኔ ኢትዮጵያ በ12ኛ ደረጃ ላይ ተቀምጣለች። መለኪያው በሶስት ምሰሶዎች የተደለደሉ 8 የመመዘኛ ነጥቦች አሉት። የምግብ ብክነት፣ ዘላቂ ግብርናና የተመጣጠነ ምግብ ፈተና የጥናቱ ዋነኛ ምሰሶዎች ናቸው። የዳሰሳ ጥናቱን ላከናወኑትም ሆነ ለተመለከቱት አስገራሚ የሆነው ግን ኢትዮጵያ በ12ኛ ደረጃ ላይ መገኘቷ ነው። ታዲያ ኢትዮጵያ በዳሰሳ ጥናቱ እንዴት ጥሩ ነጥብ ልታገኝ ቻለች? ሰነዱ ላይ በሰፈረው መረጃ መሰረት በጥናቱ ከተካተቱት 34 ሀገራት እጅጉን ድሃ የምትባለው ኢትዮጵያ ከአሜሪካ፣ ከቻይናና እጅጉን ከናጠጠችው የተባበሩት አረብ ኤሚሬት ጭምር ልቃ ተገኝታለች። ማርቲን ኮሄሪንግ በዘ ኢኮኖሚስት መጽሔት የጥናትና ምርምር አሃድ ዋና አርታኢ ናቸው። ከጥናቱ ጸሐፊያን መካከል አንዱ የሆኑት ኮሄሪንግ እንደሚሉት ኢትዮጵያን ጨምሮ በጥናቱ የተካተቱት አገሮች የተፈተሹባቸው መመዘኛዎች ባሪላ የምግብና ስነ ምግብ ማዕከል በሚላን ከተማ ባካሄደው ጉባኤ የጸደቁ ናቸው። ከተባበሩት መንግስታት ዘላቂ የልማት ግቦች ጋርም የተገናኙ ናቸው። የተመጣጠነ ምግብ እጦት፣ ድርቅና የአካባቢ አየር ለውጥ ጋር የተገናኙ ችግሮች የሚፈትኗት ኢትዮጵያ በዚህ መመዘኛ የተሻለ ደረጃ አግኝታለች። በምግብ ብክነት ምዘና ኢትዮጵያ ጥሩ አፈጻጸም አላት። ለምሳሌ ያህል ከዩናይትድ ስቴትስ አሊያም ከፍተኛ የምግብ ብክነት ካለባት የተባበሩት አረብ ኤሚሬቶች አኳያ በተመጋቢዎች ዘንድ ያለው የምግብ ብክነት እጅግ አነስተኛ ነው። በዘላቂ ግብርና መለኪያ ኢትዮጵያ በአማካኝ የተሻለ ደረጃ ላይ ትገኛለች። የውሃ ምንጮችን በመጠቀም ረገድ እጅግ በጣም ጥሩ ነጥብ አስመዝግባለች። የግብርናው ዘርፍ የበካይ ጋዝ ልቀት መጠንም ከዩናይትድ ስቴትስ እና ከአውሮፓ ሀገራት አኳያ እጅጉን ዝቅተኛ ነው። ለመሆኑ እንደ ኢትዮጵያ ባለ ሀገር የምግብ ብክነት የምግብ ስርዓት ዘላቂነትን ለመፈተሽ እንደ መመዘኛ ሊያገለግል ይችላል? የኢኮኖሚ ባለሙያው አቶ ብስራት ተሾመ የምግብ ብክነት ብቻ ሳይሆን በዳሰሳ ጥናቱ ግልጋሎት ላይ የዋሉት ሶስቱም መመዘኛዎች ከምግብ ስርዓት ጋር ያላቸው ግንኙነት ቀጥተኛ ለመሆኑ ጥርጣሬ አላቸው። አሁን ኢትዮጵያ ላይ ያለው ብክነት ለእርሻ መሬት ላይ ያለው ሲሰበሰብ ሲወቃ ምን ሲል ወደ ወፍጮ ሲሄድ ወፍጮ ቤት የሚባክነው ምናምን እዛ አካባቢ ነው እንጂ ብክነት ያለው አንዴ ወደ ምግብነት ከተቀየረ በኋላ ፉድ ኢንሴኪር የሆነች ሀገር ላይ ምግብ ተገኝቶ የምግብ ብክነት ይኖራል ተብሎም አይገመትም። እንደገና ደግሞ ከሃይማኖት ጋርም ሲያያዝም በምናምንም ኢትዮጵያ ውስጥ ምግብ ይባክናል ብሎ መገመት በጣም አስቸጋሪ ነው እና ይህንን ደግሞ በበቂ ሁኔታ ከወደፊት ድረስ ምግብ ሳይቸግራቸው ሊበሉ ይችላሉ ብሎ ለመገምገሚያ ማስቀመጥ ራሱ ተያያቂ ነው። በጣም ከ100 በሚሰላው የነጥብ አሰጣጥ ከፍ ያለ ውጤት የተሰጣ ያላቸው አገሮች በዘርፉ የተሻለ አፈጻጸም አሳይተዋል ማለት ነው። በጥናቱ መሰረት ኢትዮጵያ በምግብ ብክነት አትታማም። የምግብ ብክነትን ለመከላከል ፖሊሲ በማዘጋጀት ረገድ የመጨረሻው ከፍተኛ ነጥብ፣ በምግብ ስርጭት ብክነት ደግሞ 50 ነጥብ ተሰጥቷታል። በስርጭት ላይ ላለ የምግብ ብክነት መፍትሄ በመሻቱ ረገድ ግን 0። የዳሰሳ ጥናቱ በሶስቱ የመመዘኛ ነጥቦች ኢትዮጵያን ከበለጸጉት አገሮች ጋር ሲያነጻጽራት ይታያል። ማርቲን ኮሄሪንግ እንደሚሉት ኢትዮጵያ በውፍረት አትታማም። የምግብ ጥራት መጓደልም አያሳስባትም። የተመጣጠነ ምግብ እጦት ፈተናዎች ከተመለከተን በኢትዮጵያ ረሃብ አለ። አስፈላጊ የሆኑ ቪታሚኖች እጥረት እና የሕፃናት መቀንጨርን የመሳሰሉ ችግሮች ይታያሉ። አብዝቶ የመብላት፣ ያለቅጥ የመወፈር እና የስኳር በሽታን የመሳሰሉ ችግሮች ግን አልገጠሟትም። አንዳንድ የምዕራብ አውሮፓ እና አሜሪካ ሀገሮች የሚታየው እና አለቅጥ መወፈር የሚያስከትለው የምግብ ጥራት መጓደል ኢትዮጵያ የለባትም። እነዚህ ነገሮች ኢትዮጵያ ጥሩ አፈጻጸም እንዲኖራት አድርገዋል። ትልቁና አስደናቂው ነገር ከገቢ ጋር ያለው ግንኙነት ነው። ከ34ቱ አገራት በሀብት እጅግ የናጠጠችው ዩናይትድ አረብ ኤምሬት የከፋ ደረጃ ላይ ትገኛለች። ከ34ቱ መጨረሻ 34ኛ ላይ ነች። አማካኝ ግለሰባዊ ዓመታዊ ገቢ $1,830 ያላት እጅግ ድሃ የሆነችው ኢትዮጵያ በአንጻሩ ጥሩ ደረጃ ላይ ነች። ያላባራው የደቡብና የምስራቅ ኢትዮጵያ ድርቅ በበሽታ በምግብና በውሃ ፍለጋ በብዛት በሚደረግ የሰዎች እንቅስቃሴ ተባብሷል። የዓለም የምግብ መርሃ ግብር እንደሚለው 10 ሚሊዮን ኢትዮጵያውያን ዛሬም አስቸኳይ የምግብ እገዛ ያስፈልጋቸዋል።
3.6 ሚሊዮን ጣመን ያዛቸው ህጻናት፣ ነፍሰ ጡርና የሚያጠቡ እናቶች የተመጣጠነ ምግብ ድጋፍ ይፈልጋሉ። እኛ ጋር አንደር ኖሪሽድ መሆን ነው ወይ ደግሞ ማል ኖሪሽድ መንት ነው እንደ ትልቅ ችግር የሚነሳው እንደ ታዳጊ ሀገሮች ላይ እንጂ ኦቨር ኖሪሽድ መሆን ትርጉሙ ራሱ እንደ ማወዳደሪያ ኢትዮጵያ ላይ መምጣቱ በጣም ይደንቃል። እና አሁን እሱ ላይ ኢትዮጵያ በጣም ብዙ ስኮር አድርጋለች። ለምሳሌ 96.34% ወይ 96.34% በፕሪቫለንስ ኦፍ ኦቨር ኖሪሽመንት የሚል ስኮር አድርጋለች። ፉድ ሎስ ላይ 92.53% ስኮር አድርጋለች። ኢምፓክት ኦን ላንድ ኦፍ አኒማል ፊድ ኤንድ ባዮፊውል። አሁን ይሄ በጣም ኦርጋኒክ የሆነ ከከብቶች የሚወጣን አዛባ ለመሬትን እኛ ጋር እንደ ማበልጸጊያ ነው እንደው የሚታየው። እዚህ ሊሆን ላይ ግን እየታየ ያለው መሬቱን ዲግሬድ እንደሚያደርግ አይነት እንደዚህ ባዮፊውሎች ምናምን ተደርጎ ነው እየታየ ያለው። እና በሙሉ በተገላባጭ ነው እያዩቸዋል። ለኢትዮጵያ አጠቃላይ አገራዊ ምርት 43%፣ ለውጭ ንግዱ ደግሞ 90% አስተዋጽኦ የሚያበረክተው ኋላ ቀር ግብርና ዛሬም ከአየር ጠባይ ለውጥ ጋር እየታገለ ይገኛል። በመስኖ የለማው የእርሻ መሬት ከ5% በታች ነው። የተበጣጠሰ መሬት የሚያርሱት የኢትዮጵያ ገበሬዎች ዓመታዊ የሰብል ምርት ከቀጠናው ሀገራት አማካይ ላይ እንኳ መድረስ ተስኖታል። የገበያ ትስስሩም ደካማ ነው። የተሻሻሉ ዘሮችና ማዳበሪያ አጠቃቀምም ውስን ነው። ይህ ሁሉ ቢሆን እንኳ ስር ለሰደደው የኢትዮጵያ ድህነትና የምግብ ዋስትና መፍትሄ ሊሆን የሚችለው በግብርና የሚመራ ኢኮኖሚያዊ እድገት እንደሆነ ባለሙያዎች ያምናሉ። ከግብርናው ጋር ቀጥተኛ ቁርኝት ያላቸው የውሃና አፈር አጠባበቅን የመሳሰሉ ጉዳዮች በዚህ የምግብ ስርዓት ዘላቂነት ውስጥ መለኪያ ሆነው ተቀምጠዋል። የምግብ ዘላቂነት የምግብ ስርዓቱን ምን ያክል ዘላቂ ነው የሚለውን መፈተሽ ነው። የምግብ ስርዓቱ ለአስርት ዓመታት መቀጠል ይችላል ወይ? ብዙ የበካይ ጋዝ ወደ አካባቢ አየር እንለቃለን። የውሃ ሀብቶች አፈሩ ይመናመናሉ ወይ? አገሩ የአካባቢ አየር ለውጡን እንዴት መቋቋም ይችላል የሚለውን የሚመለከት ነው። የምግብ ዋስትና በአንጻሩ ሰዎች በቂ ጥራቱ የተጠበቀና ንጥረ ይዘቱ የተሟላ ምግብ የማግኘት እድል ማለት ነው። በዚህ ዓመት መጀመሪያ ይፋ ባደረግነው የምግብ ዋስትና መለኪያ ወደ 130 አገሮች ፈትሸዋል። ኢትዮጵያ አንዷ ስትሆን ከ130 አገሮች በ99ኛ ደረጃ ላይ ትገኛለች። እንደ አቶ ብስራ ገለጻ ግን የምግብ ስርዓትን የፈተሸው ሰነድ የናሙና አመራረጥና የጥናት ስልት ችግሮች አሉበት። የኢኮኖሚ ባለሙያው ወካይ አይደለም ሲሉም ይተቻሉ። አቶ ብስራት የተፈጥሮ ሀብቶችን በመመዘኛነት በመጠቀም መደምደሚያ ላይ መድረሱም አልተዋጠላቸውም። እንደ ሜዥርመንት የወሰዷቸው ለምሳሌ የውሃ ሪሶርስ ዋተር ሪሶርስ የሚለው ላይ ኢንቫይሮንመንታል ኢምፓክት ኦፍ አግሪካልቸር ኦን ዋተር፣ ሰስቴይናብሊቲ ኦፍ ዋተር፣ ዋተር ስኬርሲቲ ምናምን የሚሉ ነገሮች አሉ። እነዚህ በሙሉ ውሃን እንደ ውሃነቱ ኢትዮጵያ ውስጥ ምድር የግራውንድ ዋተር አለ ኢትዮጵያ ውስጥ፣ ከዛ ውጭ ደግሞ ይሄ ፍሎ የሚያደርገው በወንዞች በምና በሀይቆች ላይ ያለው ውሃ አለ። ይህንን እንደ ውሃ ሀብት እየቆጠሩት ስላለ ምንም እንደ ማወዳደሪያ መስፈርትም ሊሆን አይገባም። ዝም ብሎ አቬለብል ነው እንጂ ኮንቨርት ተደርጎ ወደ ህዝቡ ተሰራጭቶ ህዝቡ ምን ያህል እየተጠቀመበት ነው የሚለውን አይደለም ሜዥር እያደረገ ያለው፣ እንዲሁ በመኖሩ ብቻ ነው። ያማ አባይ በአፍሪካ ይሁን በሆነ እንደዚህ በትልልቅ ቦታዎች ላይ ረዥሙ ወንዝ ይባላል። ኢትዮጵያ ውስጥ በጣም ብዙ ሀይቆች አሉ። ስለዚህ ዝም ብሎ በሀይቆቹ ስላሉ ብቻ ዋተር ሰስቴነብል ናት ኢትዮጵያ ብሎ መገምገም ምንም እንትን አያደርግም። ሪሶርሱ እንዳለ በተፈጥሮ በመኖሩ ብቻ ነው ይህ ነገር ለማወዳደሪያ እየሞከሩት ያሉ። ኢትዮጵያ በጣም አቺቭ ልታደርግባቸው የምትችላቸው ዝም ብሎ አቬለብል የሆነ ናቹራል ሪሶርስን ሜዥር አድርገህ አይ ኢትዮጵያ በጣም ፉድ ሰስቴነቢሊቲ ኢንዴክሷ በጣም ሀይ ነው ማለት እንደማለት ነው። እና ከሳምፕሊንግ ጎራ ራሱ በደንብ ኤቲካል ነው ብዬ ለዜጎቿም ይሁን ለእንግዶቹ ኢትዮጵያ ለመረጃ አሰባሰብ የምትመች አይደለችም እየተባለች ትታማለች። ማርቲን ኮሄሪንግ እንዳሉት ተቋማቸው ለሰራው ጥናት በዓለም ባንክ፣ በዓለም የጤና ድርጅት፣ የተባበሩት መንግስታት የልማት መርሃ ግብርን በመሳሰሉ ድርጅቶች መረጃዎች ላይ መሰረት አድርጓል። ስለ ኢትዮጵያ የተሰሩ ዘገባዎችም በመረጃ ምንጭነት አገልግለዋል። ስልክ በመደወል ጥናቱ በሚሰራበት ቦታ የሚገኙ ሰዎችን አነጋግረናል ያሉት ማርቲን ኮሄሪንግ ጉዳዩ በቀጥታ የሚመለከታቸው ቀዳማዊና ሁለተኛ የመረጃ ምንጮች ግልጋሎት ላይ መዋላቸውን ተናግረዋል። ሳምፕል ሲወስዱ አፍሪካ ላይ የኢትዮጵያን፣ ሳውዝ አፍሪካ፣ ናይጄሪያ፣ ሞሮኮ እና ቱኒዚያን የወሰዱት እና እንዲሁ ዝም ብለው ዘብረቅ አድርገው ሰሜን፣ ደቡብ፣ ምስራቅና ምዕራብን ወስደው
ነው ከሌሎቹ ከነ አሜሪካ ጋር ከነ ምናምን ጋር ለማወዳደርም የተሞከረው። አሁን እዚሁ ዝም ብሎ እንኳን እኛ ስበርታችን እንኳን ብንወዳደር ከኢትዮጵያ፣ ሳውዝ አፍሪካ፣ ናይጄሪያ፣ ቱኒዚያ እና ሞሮኮ ኢትዮጵያ በደንብ ትበልጣቸዋለች ሁሉንም። ይሄም የሚያሳየው ኢቭን ኢን አፍሪካ ራሱ በጣም ያላትን ሪሶርስ ዩቲላይዝ ያላደረገች መጠቀም ያልቻለች ሀገር በመሆኗ እና እነዚህኞቹ ለመጠቀም ሞክረዋል። አሁን ደቡብ አፍሪካ ብዙ ኤክስፕሎሬሽን ተካሂደዋል። በነጽር በነበረችበት ጊዜም በደንብ አግሪካልቸሩንም ዴቨሎፕ ለማድረግ ተሞክረዋል። ብዙ እንቅስቃሴዎች አሉበት ቦታ ነው። ናይጄሪያም ያው ከዘይት ጋር ከዚህ ከነዳጅ ዘይት ጋር ተያያዘ ከዛም ውጭ ባለው በደንብ ኤክስፕሎይት የተደረገ ያላቸውን ሪሶርስ ለመጠቀም እንቅስቃሴ ላይ በደንብ አሉበት። እነ ሞሮኮ እና ቱኒዚያ ደግሞ ያላቸው ሪሶርስ ራሱ በጣም ሊሚትድ ነው። እንደ ኢትዮጵያ ትልልቅ ሀገሮች ባለ መሆናቸው ምክንያት ሪሶርሳቸውን በጣም ትንንሽ ነው እና ኢቨን ከነዚህ አፍሪካ ውስጥ ካሉት ሀገሮች ጋር ማስተወዳደረው ኢትዮጵያ አንፌር የሆነ አድቫንቴጅ ይዛ ነው እዚህ ውድድር ላይ የምትገባው እና በሁሉም ኤሪያዎች ላይ ኩዌስችነብል የሆነ በሳምፕል ነው የተጠቀሙት። ዳታ መሰብሰብ ኢትዮጵያ ውስጥ በጣም አስቸጋሪ ነገር ነው። በራስህ ዳታ መሰብሰብ በጣም ከባድ ስለሆነ ሁልጊዜ ላይ የሚደረገው ከመንግስት አካላት የሚሰጥ ዳታ ላይ ነው፣ አይደለም እንደ በኢኮኖሚስት አይነት ድርጅት ኢትዮጵያ ውስጥ ራሱ ትልልቅ ፕሬዘንስ ያላቸው እንደነ ዓለም ባንክም የመሳሰሉት ወይም ደግሞ ሌሎችም እንደነ ዲኤፍአይዲ ምናምን አይነቶችም ተቋማት በራሳቸው ጥናት እናጥና ብለው ወደ ፕራይመሪ ዳታ ጋዘሪንግ እንኳን አይገቡም። ያው የመንግስት ዳታ ላይ ኖሪ ላይ የሚደረገው ስለዚህ አት ዲፍረንት ሌቭልስ ይሄ የተጠቀሙበት ዳታም ሳምፕሊንጉም ምናምኑ መወዳደር የሌለባቸውን አፕል ከኦሬንጅ ነው መወዳደር እያወዳደሩ ያሉት ብዬ ነው የምንገምተው። አድማጮቻችን የዛሬው መሰናዶ ይህን ይመስል ነበር። እሸቴ በቀለ ነኝ። ጤና ይስጥልኝ።